ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሰላማችሁ ይብዛ። እኔ ትህትና ነኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ወደ አዲስ ቪዲዮ ከመሄዳችን በፊት ትህትና ቲዩብ ብላችሁ በመጻፍ ሰብስክራይብ፣ ላይክ እንዲሁም ደግሞ ለጓደኛችሁ ሼር በማድረግ ዩቱብ ቻናል እንድታስተዋውቁልኝ በዛው እጠይቃችኋለሁ። ዛሬ ይዤላችሁ የመጣሁት ደግሞ እጅግ በጣም አዲስ ቪዲዮ ነው። ተወዱታላችሁ እርግጠኛ ነኝ። ምንድን ነው? ሰውነታችን በሙሉ ለመቀነስ ማለት ውፍረት ለመቀነስ የምንጠቀመው በባለፈው የሰሩት ቪዲዮ አለ። እሱም ምንድን ነው? ቦርጭን ለማጥፋት ነው ማለት ነው። ዛሬ ደግሞ መላ ሰውነታችን እንድናጠፋ የሚያግዘን ነው ይዤ የመጣሁት። ቀላል ነገር ነው። ከቤት ነው የሚገኝ። ምንም የሚያሳስብ ነገር የለውም። አብረን እንመልከት። እሺ ጓደኞች፣ እንግዲህ የምንመገባቸው ምግቦች ምን አይነት መሆን እንዳለባቸው ነው የምነግራችሁ። ምንድነው የምንመገባቸው ምግቦች? በጣም ቀለል የሆኑ ለሰውነታችን ተስማሚ የሆኑ እንዲሁም ደግሞ ተመጣጣኝ የሆኑ መሆን አለበት። ከውፍረት ለመቀነስ እና ውፍረታችንን ለመጨመር ነው ሁለት ቪዲዮ ነው ይዤ የመጣሁት። በነገራችን ላይ ለመጀመሪያ ውፍረት እሱን ለመቀነስ የሚያስፈልገን ነገር ምንድን ነው? ምን መብላት የለብንም ለሚለው እሺ እንነጋገር። ምን መብላት የለብንም ለሚለው ከዳቦ ነገሮች እነሱን በብዛት መብላት የለብንም። መብላት ያለብን በትንሹ ነው ከበላን። ሌላ ከዛ ይልቅ ለእኛ ጥሩ ነው ብዬ የማስበው አለ። ስጋ ነገር ደግሞ ስጋ ነክ ነገር በነገራችን ላይ ባትበሉ ባታበዙ በጣም ደስ ይለኛል። እሱም ደግሞ ለውፍረት ስለሚሆን ማለት ነው። ሌላ ምንድን ነው? አትክልት ነገሮችን አትክልት ለጤንነት እጅግ በጣም አስፈላጊም ነው። ሰውነታችንን የመቀነስ እጅግ በጣም ጥሩ ነው። ምንድን ነው እናንተ የሚያስፈልጋቸው? አንዳንድ ነገር ነው። አንድ አፕል ነች ይቺ። እሺ አሁን የሚያስፈልገን እንግዲህ እንደነገርኳችሁ አንድ ሙዝ፣ አንድ ማንጎ፣ ብርቱካን እና አፕል ነው። እሱን ሰላጣ በመስራት መብላት እንችላለን ማለት ነው። ምግብ መመገብ እንችላለን ማለት ነው። ወይ ምሳችን ወይም ደግሞ እራታችን መሆን አለበት ማለት ነው። ቁርስ ላይ ምግብ ትንሽ ብንበላ ችግር የለውም። ዳቦ ነገር ወይም የፈለጋችሁትን ነገር ብሉ። እንቁላል የምትጠቀሙ ካላችሁ፣ እንቁላል የምትወዱ ካላችሁ ደግሞ እንቁላሉን ሳትጠብሱ ቀቅላችሁ በውሃ ማለት ነው እሱን ተመገቡ። ሌላ ደግሞ ሰላጣ እንሰራለን ማለት ነው። ሰላጣ እንሰራለን። እቺ እንግዲህ ይታያቸዋል መቼም። በነገራችን ላይ በኢትዮጵያ እንደሚባል አቆም ይህም ኸያር አለ እና ደግሞ አንድ ቲማቲም አድርጋችሁ እሱን ደግሞ ሰላጣ በመስራት ምግብ ትመገባላችሁ ማለት ነው። በዚህ እንደዚህ ከተመገባችሁ በእርግጠኝነት አንደኛ ለጤንነታችሁም እጅግ በጣም ጥሩ ነው። ሁለተኛ ነገር ደግሞ ለእናንተ ውፍረታችሁን ትቀንሳላችሁ ማለት ነው። በጣም ወፍራም በጣም ቀጭነን መወፈር እንፈልጋለን ለምትሉ ሰዎች ደግሞ ስጋ በጣም ቀጭነን መወፈር እንፈልጋለን ላላችሁ ሰዎች ደግሞ ለእናንተ ይሆናል ብዬ ያሰብኩት ነገር ምንድን ነው? አንደኛ ነገር ይችንን መመገብ ይኖርባቸዋል ብዬ አስባለሁ። እንግዲህ ይኸው ቀይ ስር ነው ይታያቸዋል አይደለ? ቀይ ስር በመቀቀል ወይም ደግሞ ምግባችሁን በመስራት መብላት ትችላላችሁ። ሌላ ድንችን መጠቀም አለባችሁ። እንዲሁም ደግሞ ካሮት ደግሞ እያከካችሁ ተጠቀሙ ማለት ነው። ይህ ማለት እነዚህ ነገሮች በስለው ማለት ነው በአንድ ላይ አዋህዳችሁ እነሱን በማብሰል አንደኛ ብሎ ቀጭን ስለሆናችሁ መወፈር ነው የምትፈልጉት። ሌላ ስጋ ነክ ነገሮችንም በተቻላችሁ ተመገቡ። ዳቦ ነገርን ብሉ። ሌላ ትንሽ ጭንቀት ያለባችሁ ካላችሁ ጭንቀታችሁን መቀነስ አለባችሁ። ማለት አእምሯችን ማሰብ ያለበት ነገር በጣም ብዙ ሳይሆን በቃ በመጠኑ መሆን አለበት። ስለዚህ እጅግ በጣም ብዙ ማሰብ የለባችሁም አእምሯችሁ እንዲታመም። እንደገና ደግሞ እንዲታመም ማለት ሳይሆን በቃ ለመክሳት ራሱ በጣም ይዳርገናል። እንደገና መተመምም አለ እዚህ ጋር በነገራችን ላይ። ስለዚህ አእምሯችሁ በጣም በጣም ማሰብ የለበትም በጣም ከመጠን በላይ። በነገራችን ላይ ውፍረታችሁ መቀነስ የምትፈልጉትም እናንተንም ይመለከታል። በጣም ማሰብ እንደሌለባችሁ ለዛሬ ጀላችሁ የመጣሁት ከሞላ ጎደል ይሄ ነው። ቀላል ነው። ትንሽ ስራ ላይ ስለነበርኩኝ ነው ቪዲዮ አጠር ያለ ነው። መልካም ቆይታ ብያለሁ። ቻው ቻው።